የአረቡ ዓለምና ኢትዮጵያ በሁለቱ ታዳጊ ልጆች Hi, I'm Dagmit Hirrus. I'm 12 years old, Ethiopian. በፍቅርና በሰላም ሁኑ እንደዛ አትሁኑ ሰላምና ፍቅር ካለ ኢትዮጵያ ታድጋለች ተስተካከላል ሁሉም ነገር ይስተካከላል የአረቡ ዓለም ባቢዮት መከራውን ካየ በኋላ በርካታ ለውጦች በመንግስታትና በማህበረሰቡ ላይ ተከናውነዋል ክፉም ደግም መሳይ ለውጦችም እዛም እዚህም ተፈጥረው አልፈዋል አንዳንድ ሀገራት ዛሬም ድረስ መከራቸውን ሲበሉ አንዳንድ ሀገሮች መጠነኛ ተስፋ ያገኙ መስለዋል የሚያሳዝነው ግን አብዛኞቹ በጦርነት ውስጥ ያለፉ ሀገራት ዛሬም ድረስ መከራቸው አለማብቃቱ ነው አልነጋላቸውም እንደውም አብዛኞቹ ጨለመባቸው ሀገራቸውን ከጦርነትና ከግጭት የታደጉት ግን ዛሬ ላይ በዓለም ተጽዕኖ ፈጣሪነታቸውን ማሳየት ጀምረዋል እዚህ ጋር ታዲያ ሁለት ሀገርን በዋነኝነት መጥቀስ ይቻላል ሳውዲ አረቢያንና ኳታርን እነዚህ ሀገራት በመካከለኛው ምስራቅ ውስጥ ያላቸው ስፍራን አስጠብቀውና ሰላማቸውን ጠብቀው ምንም እንኳን የተለያዩ የውስጥ ችግር ቢኖርባቸውም ነገሮችን አርቀው ዛሬ ላይ በዓለም ፊት ስማቸው እየተነሳ ይገኛል እንደ የመንና ሶሪያ ሊቢያ ያሉት የአረቡ ዓለም ዛሬም ፍዳቸውና መከራቸውን እያዩ ዜጎቻቸውን በመላው ዓለም በትነው ፈራርሰውና አቅማቸው ደቀው ይታያሉ ኦሳማ የተባለው የመናዊ አንድ ብላቴናም የዚሁ ጦርነት ገፈት ቀማሽን ማየት ለሚችል የማያ መነጽር ነው ወደ ሀገራችን ስንመጣ ምንም እንኳን ዛሬም በመከራ ውስጥ ብንኖርም ሙሉ ለሙሉ ወደ እርስ በእርስ ግጭት ከሚያስገባን ነገር ፈጣሪ ታድጎን ተስፋችን ለምልሞ እያየን እንገኛለን በኳታር ዓለም ዋንጫ ደግሞ አንድ ብላቴና በታሪካዊው የፕላኔታችን አይረሴ ጊዜ ላይ ሌላ የማይረሳ ልጅ ሆኖም ብቅ ብሏል በአረቡ ዓለም ውስጥ ሰላም እንደምን ቆያችሁን ይህ ሰሞነኛ ሰምታችኋል ነው ክቡራን ወዳጆች መረጃችንን በላይክና ቤተሰብ የሚያደርጋችሁን ምልክቶች በመጫን ሰሞነኛችንን መረጃችንን ሳያመልጠን እንቋደስ እያልን እንቀጥል የአረቡ ዓለም በምዕራባውያን ቁጥጥር ስር ከመዋልና የእነሱ ጋሻ ጃግሬ ብቻ ሆኖ ከመታየት እየተላቀቁ ይመስላል እዚህም እዚያም የምዕራባውያንን ሴራ በመገንዘብ ራሳቸውን ለመቻልና እንደ ሩሲያና ቻይና ባሉ ሌላ ሀያላን ተንጠላጥሎ ለማምለጥ ሙከራ ላይ ናቸው ኳታር አንደኛዋ ማሳያ ናት የዓለም ዋንጫ አዘጋጅነት እንዲሁ የተገኘ አይደለም በምዕራባውያን ሚዲያዎች ከተከፈተባቸው ሰፊ የማጥላላትና እንዳያስተናግዱ የማድረግ አስቀያሚ ዘመቻ በኋላ ያገኙት ነው ይህንንም እድላቸውን በሚገባ ተጠቅመውበት የማይረሳና ታሪካዊ የዓለም ዋንጫን ማሰናዳት ችለዋል ታዲያ በዚህ ድንቅ የዋንጫ ስነ ስርዓት ላይ ኢትዮጵያውያንም የምናስበውና ለሜሲ ልዩ ትዝታ እንደሆነ ሁሉ አንድ ኢትዮጵያዊ ታዳጊ ልዩ ትውስታ ሆኖን አልፏል ድንቅ ነው ባንካፈልም የተወከልን ያህል የተሰማንም አለን አባት ቴዎድሮስ ባጫ አርአያ የሚሆን አስገራሚ ሰው ነው በኢትዮጵያ የኑሮ ደረጃ ከታች የተነሳና በተለያዩ ፈተናዎች ውስጥ አልፎ ራሱን ለትልቅ ቁም ነገር ያበቃ የተለያዩ ዝግጅቶችን በማሰናዳትና በተለይም የበዓል ፕሮግራሞች ላይ የተቸገሩትን በመርዳት የሚታወቅ ነው በልጅ የተባረከው ቴዎድሮስ ዛሬ ላይ ልጁ ደርሶለት በዓለም ፊት ሀገሩን በሚገባ ያስተዋወቀና ያስጠራ ለመሆንም ችሏል ዳግማዊ ቴዎድሮስ በአባቱ ተጽዕኖ ስር እግር ኳስን የወደደ ቢመስልም ነገርየው እንዲያ አይደለም ይላል አባቱም ምስክርነቱን ሲሰጥ ለዚህ ማሳያው ደግሞ በእግር ኳስ ውስጥ ያለው ብቃትና ተስጦን ማየት በቂ ነው በፈራሹ ስቴዲየም 974 ፊት 974 ጊዜ በማንጠባጠብ ከአልጀርዚራ እስከ ሮይተርስ በርካታ የዓለም አቀፍ ሚዲያዎች ዜናውን ተቀባብለው ዘግበውታል በፊፋ እስከ 4 ሚሊዮን ብር የሚገመት ዋጋ ያለው የመግቢያ ዋጋ ተሸፍኖላቸው ኳታር ዶሃ የተገኙት ሁለቱ አባትና ልጅ ኢትዮጵያውያን ምንም አይነት የመንግስት ድጋፍ ባያገኙ እንኳን ሀገራቸውን እንደ አምባሳደር በራሳቸው ወጪ ባሰሩት ባነር አማካኝነት ሲያስተዋውቁ ታይተዋል ዳግማዊ ቴዎድሮስ የእግር ኳስ ተስጦን ላስ ተዋለና በተለያዩ ማህበራዊ ሚዲያዎች የሚያደርጋቸውን ተስጦዎቹን በሚገባ ለተመለከተ ከእግር ኳስ የራቀና ብዙም ትኩረት የማይሰጠው ቢሆንም እንኳን ችሎታውን ከማድነቅ አይቦዝንም በአያክስ አምስተርዳም ውስጥ መሰልጠን እንደሚፈልግ በባነር በማሳየትም የዓለም ከዋክብት የእግር ኳስ ንጉሶችን የተገናኘና ያናገረም ሲሆን የዓለማችን የእግር ኳስ ንጉሶች ጋር በመገናኘትም ለህልሙ እውን መሆን ሲፋለም ታይቷል እስከ 3000 ጊዜ ማንጠባጠብ የሚችለው ይህ ታዳጊ የ8 ዓመት ህፃን ሆኖ በሩሲያው የዓለም ዋንጫ በመገኘትም 3 ጨዋታዎችን እንዲሁ በፊፋ ተጋብዘው ከአባቱ ጋር ታድመዋል የዓለም ዋንጫው ኢትዮጵያ ሲመጣም የ8 ወሩ ሆኖ ፎቶ አብሮ እንዲነሳ አባቱ ስላደረገውም ልዩ ትዝታ ሆኖለታል በሩሲያ የዓለም ዋንጫ በአንድ አካዳሚ የተወሰነ ቆይታ በማድረግም መሰረታዊ የሚባሉ እውቀቶችን እንዳገኙ ይናገራሉ አባትና ልጅ ሩሲያ የመጀመሪያው የስኬቱ መዳረሻ ሟሟሻ መሆኗ ነው እንግዲህ
የቴዎድሮስ ልጅ ዳግማዊ ቴዎድሮስ ባጫ የነገ የኢትዮጵያ እግር ኳስ ታሪክን ከሚለውጡ ታዳጊዎች ምናልባትም ግንባር ቀደሙ ሊሆን ይችላል። አያያዙ ይህን ያሳያልና በዝነኛው እንግሊዛዊ ተጫዋች በፈርዲናንድ አማካኝነት ህልሙ የሆነውን በአያክስ አምስተርዳም የመጫወትን ሐሳብ ለክለቡ አለቃ ቫንደርሰን መልእክቱ ደርሶላቸዋል። ራሱ ቫንደርሰን ማግኝተው ቀጣይ ግንኙነት ለማድረግ ቃሉን ሰጥቷቸዋል። መልካሙ ነገር ይጣማቸው። ሁለተኛውና የአረቡ ዓለም ተቃራኒ ስፍራ የመን ናት። ከእርስ በርስ ጦርነት በኋላ እንደ ሀገር ለመቆም እንኳን ያልቻለችው ሀገር ዛሬ ላይ ህዝቧን በትናለች። ቁጭ ብለን እንነጋገር ከማለት ይልቅ እኔም ኃይል አለኝ እኔም እሳት አለኝ ያሉት ዜጎቿ እሳታቸውን የሚያነዱበት ስፍራ እንኳን አሁን አጥተዋል። ከዚህች ከፈራረሰች ሀገር የመጣው ሆሳማ ሀፊዝ ደግሞ ከአረቡ ዓለም መጥቶ ሀገራችንን ያስገረመ ነው። የኛው ታዳጊ በተለይም የአረቡን ዓለም እንዳስደመመ ሁሉ ይህንኛው ደግሞ በተጫዋችነቱና ሀገርን በመረዳት ብቃቱ ማስገረሙ አልቀረም። ሆሳማ አራት ዋና ዋና የሀገራችንን ቋንቋዎች ለመማር ጥረት አድርጎ ቢያንስ መግባቢያውን ይዟል። ኦሮምኛን፣ ትግረኛን፣ ጉራጌኛንና አማርኛን ከማህበረሰቡ ጋር በመሆን ሲግባባበት መመልከት እጅግ ያስደንቃል። እኛ በሀገራችን ቁጭ ብለን አንዳችን የአንዳችንን ባህልና ቋንቋ በሚገባ ለመረዳትና ለማወቅ ጥረት ማድረግ ሲሳነን የጦርነትን አስከፊ ገጽታ በሚገባ የሚያውቀው ሆሳማ በደስታ ነዋሪውን ሲመስል ማየት አስገራሚ ነው። ቀደም ሲል እንዳነሳነው የአረቡ ዓለም በሁለት ጎራዎች ተከፋፍሏል። አንደኛው የፈራረሰው የአረቡ ዓለም ሲሆን፣ ሌላኛው በዓለም ላይ ተጽዕኖ ፈጣሪ ሆነው ለመቀጠል የሚፍጨረጨረውና ለሀገራቸው የሚደክሙት ናቸው። በአንድ ወቅት በኢትዮጵያ አህያ እየነዱ ውሃ እስከ መቅዳትና እስከ መሸጥ የደረሱ የነበሩት ከመካከለኛው ምስራቅ የሚመጡ ዜጎች በነዳጅ ዘይት ሀብት ወደ ከፍታ ቢወጡም አንዳንዶቹ መሀል ላይ በደረሰባቸው ስብራት መልሰው ሀገራችንን መጠለያ አድርገዋታል። ሆሳማም ዛሬ ሶፍትና ማስቲካ፣ አሳምቡሳና ጥቃቅን ነገሮች መንገድ ላይ እየሸጠ ቤተሰቦቹን ይረዳል፣ ህልሙንም አሻግሮ ያያል። ሆሳማ የሚነግረን ነገር ሰላም እየተባለ የሚነገረንና የሚለፈለፍልን ዲስኩር መሳይ ነገር ምን ያህል ዋጋ እንዳለው ነው። ከእሳት ያመለጡት እሱን መሳይ በርካታ የመናውያን በኢትዮጵያ ጎዳናዎች ላይ ተኝተው እርጥባን ሲለምኑ ማየት ቀደም ሲል የነበራቸውን አኗኗር ላየ እጅግ ያሳዝናል። ሶሪያውያን፣ ሊቢያውያንና የመናውያን ጦርነት እንደምን ህዝብን ከስፍራው ነቅሎ ሀገር አልባ እንደሚያደርግ በሚገባ አሳይተዋል። ዛሬ ላይ ቴዎድሮስ ከሀገሩ ተነስቶ በዓለም ፊት በክብር ራሱን አሳይቶ ሲመለስ የምትጠብቀው የክፋትም የድላትም ሀገር አለችው። ሆሳማን ግን መቼ ሀገሩ በሁለት እግሯ ቆማ እንደምትጠብቀውና እንደምትቀበለው ለማወቅ መገመት እንኳን አይቻልም። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን እንዴት አያችሁት? ከወደዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን ሰብስክራይብ ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።